እንዴት ነበር ስካውን ድረስ የነበረው ቆይታችን? ሞቅ ደመቀ ሸብረቅ ሸብረቅ እንዳለን ማለት እንዴ? እንዴ በጣም አሁን ደግሞ ምን ይመስልሻት በሙዚቃ ትንሽ ረፍት ብንወስድ? ደስ ይለኛል። ሉልሲ ሳይዚ ጎናችን ነው የሚገኘው። አሁን እንኳን ደህና መጣ። ወደ በኋላ ላይ ደግሞ አጠር ያለ ቆይታ እናደርጋለን። እንኳን ደህና ቆያችን። ስለዚህ በአንድ ውስጥ አንድ ሙዚቃ ተጫወት። በየትኛው ነራል? በድምጽ በልም መጀመሪያ ከዛ በሙዚቃ። በአይኗ ባብላ ድንገት አሳስቃ ፈጥና ጅን ብትይዘኝ በስስ ከንፈሮቿ ለሳልሳ ጉንጭን ብትዳብሰኝ እንስፍስፍ አረገኝ አረ ወዲያ ገብታ ባከላቴ ሆናም ቀረች ከዚያ ከዚያ ወዲያ ደስታና ምኞቴ ቀረሁንጂ አይኔ ካይኗ ጋራ ቀረሁንጂ በድንገት ተጋሽቶ በጣም አሪፍ Carrego un chis y me espegué de ahí Carrego un chis
ማኝ ተመህር ቀረቡንጂ በመለመናይ ቀረቡንጂ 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 እንደሰጠንጂ ቀረቡንጂ ቀረቡንጂ ቀረቡ